የሳውዲ መንግስት እንደ ኤሮያን አጣጠር በ230 አዲስ የኢኮኖሚ ምህዳር ለመፍጠር ና የቱሪዝም ዝህነትን ለማስፋፋት ዋና አካል የሆኑ ትላልቅ አምስት ጊጋ ፕሮጀክቶችን ቀርጾ የተንቀሳቀሰ ይገኛል ከነዛ መካከል ዶሪያን ጊጋ ፕሮጀክት ይገኝበታል ሳውዲ አረቢያ ከ230 በፊት 100 ሚሊዮን ያህል ቱሪስቶችን ለመሳብ እየተንቀሳቀሰች ትገኛለች አዳዲስ የቱሪስት መደረሻ ስፍራዎችን በመገንባት ከነባሮቹ ጋር በማቀናጀት የበርካታ ጎብኚዎችን ቀልብ የሚስቡ ፕሮጀክቶችን በመስራት በ230 የቱሪዝም ኢንዱስትሪያቸውን ለማሳደግ እየሰሩ ሲሆን እንደ 17 ኪሎ ሜትር ርዝመት ያለው ከመኪና ነጻ የሆነችው የትሮጂና ከተማ መስመርና የክረምት ስፖርት ሪዞርት ከሌሎች ፕሮጀክቶች ጋር በመሆን የሀገሪቱን ጥንታዊ ታሪክ እንደ በአሉላ ናቲቢያን መቃብሮች ና ከየባርና ታይማ የባህር ዳሮቾች ከተሞችን ለመገንባት እየተንቀሳቀሰች መሆኗን አስታውቃል ድሪያ ጊጋ ፕሮጀክት በሳዑዲ ዋና ከተማ ጠርዝ ላይ የሚገኝ 14 ኪሎ ሜትር ቦታ የሚሸፍን ሲሆን ታሪካዊ ታሪካዊና ባህላዊ መስቦችን ያቀፈ ትልቅ ፕሮጀክት ነው በየአመቱም 27 ሚሊዮን የሚሆኑ ጎብኚዎች ይጎብኝታል ተብሎም ይጠበቃል የአልሳውድ ስሮ መንግስት መነሻ ና እንዲሁም እንደ ኤሮፓያን አቆጣጠር በ1927 የተመሰረተውና ና በዩኔስኮ ቅርስነት የተመዘገበው ተው የአትሩፍ መገኛ የሆነው ድሪያ ዋና ቱሪዝም ፕሮጀክት የሚከናወንበት ስፍራ ነው ኤርትሪያ ለዘመናዊቷ ሳውዲ አረቢያ በታሪክ ሆነ በባህል ትልቅ ጠቅሜታ ያለው ሲሆን ሳውዲ አረቢያ በ2030 ልታሳካ ባሰበችው ፕሮጀክት ውስጥ ግንባር ቀደሙና ቁልፍ ስፍራ ነው ቢሊዮን ዶላሮችን ፈሰስ የሚደረግለት የድሪያ ፕሮጀክት ስራውን በተገቢ መንገድ ለማከናወን የሀገሪቱ መንግስት በትልቅ ኃላፊነት እየተንቀሳቀሰ መሆኑን የድሪያ ጌት ልማት ባለስልጣን ቡድን ዋና አስፈጻሚ ጄሪ ኢንዜሮ ገልጿል ስፍራው ለጎብኚሽ ወደሬለሽ የባህል ልምዶችን የሚያከናውኑበትና ና ከፍተኛ ውጭ ምንዛሬን በማምጣት ኢኮኖሚውን ያግዛል በተጨማሪም የከተማዋን ታሪክና ባህል ለመጠበቅ ና ለማስታወቅ ቆርጠን ተነስተናልን ብለዋል ውበቷን ለመመስከር ና ሀገሪቱን የምትወክል የቅርስ አካልንትን በማድረግ ከመላው አለም የሚመጡ እንግዶችን ለመቀበልም እንጠብቃለን ብለዋል ላይ ካሉ ትልቅና ውስብስብ ከሆኑ ፕሮጀክቶች መካከል አንዱ የሆኑ ድሪያ ፕሮጀክት ሁለት ቢሊዮን ዶላር ፈሰስ የሚደረግለት ሲሆን ይህም ፕሮጀክት እንደ ኤሮያን አቆጣጠር በ2022 ማብቂያ ላይ የማስተርፕላኑ ፕላኑ የመጀመሪያው ደረጃ ተሰርቶለታል ይህም የአልትራይፍን የዓለም አቀፍ ቦታን ጨምሮ የድሪያን ታሪክ የሚያሳዩ አዳዲስ ጋለሪዎችና ና ሙዚየሞች ከከተማ ቅጥር ቅሪቶች ከንጉሳዊ ቤተ መንግስቶች ና መስጊዶች ጋር በማዋሃድ ለጎብኚዎች ማራኪና ቀልብን የሚስቡ ከዛም አልፎ የሀገሪቱን ባህልና ታሪክ በቀላሉ ለጎብኚዎች ለማሳየት ያስችላል ተብሏል በየአመቱም 27 ሚሊዮን በላይ የሚሆኑ ጎብኞች ወደ ድሪያ ይመጣሉ ተብሎ ይጠበቃል በተቃራኒው የቡጄሪ ቴራስ በክልሉ ባህላዊ የናይጅር ጭቃ ጡብ ስነ ህንጻ ዘቤ ውስጥ የተገነቡ የመመገቢያ ስፍራዎች የሚኖሩ ሲሆን ኮቫና ሳራ ቤት የመሳሰሉ አለም አቀፍ ምግብ ቤቶችን ያካትታልም ተብሎለታል የድሪያ ቅድ በምግብ ቤቶችና በሙዚየሞች ብቻ የሚያበቃም አይደለም እስከ 230 በየአመቱ አዳዲስ ፕሮጀክቶችን በመገንባት ድሪያን አለም አቀፍ ደረጃውን የጠበቁ የባህል ማዕከል ማድረግ ነው 38 አዲስ ሆቴሎችና ሪዞርቶች የሚከፈቱ ሲሆን እንደ ሪስ ካርቶን ፓርክ ሀያት ና ራሊፍ ያሉ ትላልቅ ስም ያላቸው ብራንዶች ይኖሯቸዋል ስድስት ሙዜሞች 26 የባህል ማዕከላት ና መቶ የሚሆኑ ስቆች ና ባዛሮች እንዲሁም ከ መቶ በላይ ቅንጡና ዘመናዊ የመኖሪያ ቤቶች ሚኖርታል ነው የተባለው ሁለት ስድስት ካሬ ኪሎ ሜትር ስፋት ያላቸው ስድስት ፓርኮች የሚኖሩ ሲሆን በአስር ሺዎች በሚቆጠሩ ዛፎች የተሞሉ ሆነው በእግር በብስክሌት ና የፈረስ ግልቢያን ለማድረግ አመቺ እንዲሆኑ ተደርገው የሚሰራሉ ተብሏል ከወዲሁ በእነዚህ የመዝናኛ ና የቱሪዝም ስፍሮች ገና መገንባታቸው ሳያጠናቀቁ አንዳንድ ዝግጅቶች ማስተናገድ የጀመሩ ሲሆን በፈረንጆቹ ካለፈው ጥቅምት ወር ጀምሮ እስከ የካቴት ሀብለ ድረስ የዘለቁ እንደ የጃንዋሪ ድሪሃል ፎርሙላ ኢ ውድድር ና ኮንሰርቶች በጆን ሌጅ ተካሂደበታል። ይህ ግዙፍ ፕሮጀክት የሀገሪቱን የቱሪዝም ኢንዱስትሪም ከፍ ያደርጋል ተብሎ ይጠበቃል